بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. وبكفرهم وقولهم على مريم بهتانا عظيما وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما. አምላካችን አላህ አዘወጀል በዚህ በተከበረ ቃሉ በሱረቱ ኒሳ ቁርአን ምዕራፍ 156 እስከ 159ኛው አያ ድረስ ባለው ላይ የነብዩላህ ኢሳ የመርየምን ልጅ አላህን ባሪያ ወደ በኒ እስራኤሎች ነብይ ተደርገው ስለተላከው ኢሳ አለይሂ ሰላም አለመሰቀልና አለመገደል ግልጽ ያደረገበት የቁርአን አያ ነው። እንዲሁም በመርየም ላይ እብለትንና ቅጥፈትን በመናገራቸው የተረገሙ መሆናቸውንም ጭምር ያካተተበት ነው። ነብዩላህ ኢሳን አለይሂ ሰላም ሳይገድሉ ሳይሰቅሉ ገደልን ሰቀልን በማለታቸውም የተረገሙ መሆናቸውን ያስጠነቀቀበት የቁርአን አያ ነው ማለት ነው። በዛሬው ዕለት የምንመለከተው ነብዩላህ ኢሳ የመርየም ልጅ ወይም ነብዩ ኢየሱስ እውን ተሰቅሏልን በሚል ውስጣዊ መረጃዎች ድረስ በመዝለቅ በነዛ ዙሪያ ላይ ያለመሰቀሉን እውነታ ይፋ በማውጣት የምናየው ፕሮግራም ይሆናል ማለት ነው። ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ላይክ እና ሼር በማድረግ እንደዚሁ የዳዕዋውን ተደራሽነት ያው አስተዋጽኦ በማድረግ በዳዕዋው ተደራሽነት ዙሪያ ላይ አጅር እንድታገኙ ከወዲሁ ግብዣችን ነው። ኸይርን ነገር ወደ ሌሎች ሰዎች ማድረስ ትልቅ ስራ ነው። ልንዘናጋው አይገባም። ብዙዎቻችን የተዘናጋንበት ጉዳይ ነው። በተለይ በዚህ ዙሪያ የሚደረገውን ዳዕዋ ከዳዕዋው ጎን በመቆም ዳዕዋውን ማጠናከር የተላለፉ መልእክቶችን በማድረስ ለሌሎቹ በማድረስና ሌሎች ደግሞ በዛ ትምህርት ምክንያት ወደ እስላም ቢመጡ ለኛ ትልቅ ምንዳ ነው የምናስመዘግበው ማለት ነው። ይቺን ኮዲሁ ተቆም ላደርጋቸው ወዳለሁ። በዛሬው ዕለት በኢሞ በእስላማዊ ጥያቄና መልሶች እንዲሁም ቁርአን ለመሐፈዝ የተዘጋጀ ግሩፕ በሚለው ግሩፕ ላይ የምናስተላልፈው ትምህርት ይሆናል ይሄ ማለት ነው። ይህንን ትምህርት ዘለቄታውን እስከ ቴሌግራም፣ ዋትስአፕ፣ ዩቲዩብ እና ፌስቡክ ድረስ ሼር በማድረግ እናካሄዳለን ማለት ነው። ሁላችሁም ለመከታተል ጥረት አድርጉ። በውስጡ ምናልባት አንዳንድ ጥያቄዎች ሊኖሯችሁ ከቻለ በኮመንት ላይ ልታስቀምጡልኝ ትችላላችሁ። እንደ ጌታ አላህ መልካም ፈቃድ በሌላ ጊዜ እይታ ላይ ምላሽ ልሰጥበት ሞክራለሁ ማለት ነው። ነብዩላህ ኢሳን አለይሂ ሰላም አልገደሉም፣ አልሰቀሉትም። ነገር ግን በሰዓቱ የሰቀሉትና የገደሉት ሰው ኢሳን መስሎ ታያቸው፣ በኢሳ ተመሰለ ለነሱ ማለት ነው። እናስ የአላህን ባሪያ ነብይ ኢሳ ነሳ? አልገደሉም፣ አልሰቀሉትም። መሰላቸው እንጂ አልገደሉም፣ አልሰቀሉትም። ወማ ቀተሉሁ የቂነ በእርግጥ አልገደሉትም፣ አልሰቀሉትም ማለት አላህ። ግድያውም አልተፈጸመም፣ ስቅለቱንም አላደረጉም፣ ወደ ቀብርም አልዘለቀም። ታዲያ ወዴት ሄደ ነብይ ኢሳ አለይሂ ሰላም ለሚለው ጥያቄ በረፈዐሁ ላሁ ኢለይህ ወካነ ላሁ ዐዚዘን ሐኪማ፣ አላህ ወደ እርሱ አነሳው። ሙፈሲሮቹ በዚህ ላይ ያስቀመጡት ነገር ምንድን ነው? በረፈዐ ላሁ ዒሳ ኢለይህ ቢበደኒህ ወሩሒህ ሐየን ወጠሀረሁ ምን አለዚነ ከፈሩ ወካነ ላሁ ዐዚዘን ፊ ሙልኪህ ሐኪመን ፊ ተድቢሪህ ወቀዛኢህ። ይልቁንስ አላህ ዐዘ ወጀል ነቢ ዒሳን ወደ እርሱ አነሳው። አላህም አሸናፊ ጥበበኛ ነው ይላል። በህይወቱ ነው ህያው ሆኖ ነው ያነሳው፣ ሞቶ አይደለም። ሐየን እያለን ነው። በረፈዐ ላሁ ዒሳ ኢለይህ ቢበደኒህ በአካሉ በሙሉ አካሉ ወሩሂህ በሙሉ ከነ ህይወቱ እንዳለ ወጠሀረሁ ሚን አለዚነ ከፈሩ ከነኛ ሊገድሉት ተዘጋጅተው ከነበሩ ከሃዲያን ሰዎች አጽድቶታል፣ አርቆታል፣ በእነሱ እጅ ከመውደቅ አድኖ አርቆታል እያለን ነው። ወካነ አላሁ ዐዚዘን ፊ ሙልኪሂ አላህ ስብሓነሁ ወተዓላ በንግስናው አሸናፊ የሆነ ጌታ ነው። ሐኪመን ፊ ተድቢሪሂ ወቀዳኢሂ እንደዚሁ አላህ ዐዘ ወጀል በአሸናፊነቱ እንደዚሁ በውሳኔው የበላይ የሆነ ጌታ ነው፣ ጥበበኛ የሆነ ጌታ ነው። በሰዎቹ ላይ ይህን አይነትን የበላይነትን ተቀዳጅቷል አላህ ዐዘ ወጀል። ሞትን ድል አድርጎ ተነሳ የሚባለው አባባል እዚህ ላይ ነው መታየት ያለበት። አላህ ነቢ ኢሳን ሞትን ድል እንዲያደርግ ያደረገው በዚህ መልኩ እንጂ
ሞቶ ተቀብሮ ከተነሳ በኋላ ሞትን ድል አደረገ ማለት አይቻልም። በሞት ድል ከተደረገ በኋላ ሞትን ድል አደረገ ነው ይላል የሚያስተምረን ባይብል። 3 ቀን ከ3 ሌሊት በምድር ልብ ውስጥ ተቀብሮ ቆይቷል ከተባለ ሞትን ድል አላደረገም፣ በሞት ድል ተደረገ ማለት ነው። ድል ተደረገ ማለት ማን ነው ታዲያ? እንዲህ አይነቱን እሱ እንኳን ደረጃ ያገኘ እንዲህ ያደረገስ ማን አለ እንኳን ቢባል በመጽሐፋቸው ሄኖክ የሚባለው ነቢይ፣ በቁርአናችን ነብዩላህ ኢድሪስ ያለምንም ግድያ ያለምንም መቀበር ያለምንም መሰቀል ወደ ሰማይ ተወስደዋል ተነጥቀዋል ማለት ነው። በባይብላቸው ላይ ሄኖክ በአውሎ ንፋስ ተነጠቀ ነው የሚል፣ ማንንም ሳይመታው ሳይገርፈው መስቀል ሳይሸክመው በወንበዴዎች ማለት ተሰቅሏል ሳይባል ሞቷል ሳይባል ነፍሱ ከስጋው ተለየ ሳይባል፣ እንግዲህ እሱ የበላይነት ነው ማለት ነው። ከነብዩ ኢየሱስ ሞትን ድል ማድረግ ማለት እንደውም በአንድ በኩል ከታየ ይሄ ነው። ነብዩላህ ኢሳም እንደዚሁ ሳይነካ ጫፉን ሳይነካ አላህ አዘ ወጀል ወደ ሰማይ አንስቶታል ብሎ ነው እውነታውን የሚያስቀምጠልን። እዚህ ጋር ወደ ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ስንሄድ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል፣ የሰው ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት ባልተወለደ ይሻለው ነበረ ይላል። ሱብሃንአላህ። ባልተወለደ ይሻለው ነበር ብሎ የዛተበት ማን ላይ ነው? አስቆሮታዊ ይሁዳ ላይ። ለምን 30 ብር እንሰቅላለን እንገርላለን ብለው ከነበሩ ሰዎች ላይ ተቀብሎ እሱ ያለበትን ወስዶ ያሳየ ስለሆነ ማለት ነው። እንደውም አንዳንድ ጊዜ እኮ ለክርስቲያኖች እንደሚሉት ከሆነ ባለውለታቸው እኮ አስቆሮታዊ ይሁዳ ነው። ታዲያ ያን 30 ብር ተቀብሎ ሄዶ ባያሳያቸው ባያስይዘው ኖሮ እነሱ ኃጢአታችን ተሰቀለ አይሉም ነበር፣ የመስቀልንም በዓል አያከብሩትም ነበር ማለት ነው። ስለዚህ ይሁዳ ባለውለታቸው ነው ማለት ነው። ግን ኢየሱስ ምን ብሎታል? ከእናንተ ውስጥ አንደኛችሁ ዲያብሎስ ነው እኔንም አሳልፎ ይሰጠኛል ያለው ይሁዳን ነው። እንደውም እዚህ ቦታ ላይ እንደተጻፈለት ይሄዳል የሰው ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት ተብሎ በነበረው ቦታ ላይ ይሁዳ ምን አለ ይላል እዚህ ቦታ ላይ መምህሮ እኔ እሆንን አለ። እጁን በወጭቱ ላይ እየተመገቡ እያለ አብሮት ጨምሮ ነበረና ለይቶ በዛ ምልክትም ተናግረዋል የሚል ነገር አለ። እኔ ሆኖ ወይ ሲለው አንተ አልካለው። አዎ በትክክል አወቅ ማለት ነው። ስለዚህ ይህ አስቆሮታዊ ይሁዳ ኢየሱስን አሳልፎ በመስጠቱ ምን ደረሰበት? ኢየሱስ የዛተበት ዛቻ ወየውለት ነው ያለው። ባልተወለደ ይሻለው ነበር፣ ባልተፈጠረ ይሻለው ነበር ነው ያለው። ምን ይደርስበታል በዚህ ሰው? ከባድ አደጋ እንደሚደርስበት ያሳየናል እዚህ ጋር። ሲጀምር ከመጀመሪያውኑ ኢየሱስ የጥንትን አዋቂ ቢሆን የሩቅ ምስጢርን አዋቂ ቢሆን ኖሮ ይሁዳን በሐዋርያነት ደረጃ ባልመረጠው ነበር። ስለዚህ እዚህ ቦታ ላይ ኢየሱስ የሩቅን ምስጢር አያውቅም፣ እናስ ጌታ አይደለም፣ አምላክም አይደለም፣ ስለዚህ ፈጣሪም አይደለም፣ እናስ ምንድን ነው? መልእክተኛ ነው። መልእክተኞች በዲያብሎስ ብዙ ተብለዋል፣ ብዙ ሁከት ደርሶባቸዋል፣ ብዙ ችግር ደርሶባቸዋል፣ ብዙ ቻሌንጅ አድርጓቸዋል ዲያብሎስ ማለት ነው። ነገር ግን ያሸንፉት ነበረ። ነቢያቶች አሸናፊዎቹ ነበሩ። በሰውም ተመስሎ ይሁን በተለያዩ አይነት መገለጫዎች በሚያደርገው ተንኮል ግን ተመልሶ ይሸነፍ ነበረ ማለት ነው። እና አሁን እዚህ ጋር ይሁዳ ኢየሱስን አሳልፎ በመስጠቱ የሚደርስበትን ችግር ወየውለት ከሚለው ዛቻ እናስተውላለን። በቀጥታ ወዴት ሄደን እንመለከተዋለን ይህንኑ ጉዳይ? አስቆሮታዊ ይሁዳ ኢየሱስን ናም የኔትወርክ ሁኔታ ነው። እሺ አሁንስ አይመጣላችሁም? አይመጣም? ኦኬ ጠይብ። እንግዲህ ያው እዚህ ጋር በኦዲዮ እና በቪዲዮ እየቀረጽኩት ነው። ከላስ ምንም ማድረግ አልችልም። እንግዲህ የእናንተን ልዝጋው እና በኋላ ላይ እመለሳለሁ። አይሻልም? ከመጣ ታዳምጣላችሁ፣ አለበለዚያ ግን ያውካችኋል። እናንተን ወይ ላትሰሙ ችግር ይፈጥርባችኋል። እና እኔ ልቀጥል፣ የጀመርኩትን ላጠናቀው። ከዛ በኋላ ወደ ሁለተኛው ፕሮግራም ከመሄድ አስቀድሞ እስቲ እናየዋለን፣ እንደገና በመሀል ላይ ማለት ነው። ስለዚህ አሁን ልዝጋው፣ ኢሞውን ልዝጋው። አይሻልም? እሺ እንቀጥላለን፣ እስከማጠናቀቅበት ድሬ ጊዜ ድረስ። አሁን ወደ 9 ደቂቃ ከ50 ምናምን ሰከንድ አካባቢ ደርሻለሁ።
ይህ ጉዳይ የሆነበት ዋነኛ ምክንያት ምንድን ነው? ክርስቲያኖች ኢየሱስ ተሰቅሎልናል የሚሉበቱ ዋነኛው ነገር ምንድን ነው? አዳም ለሰራው ኃጢአት ስርየት ይሆን ዘንድ ኢየሱስ ቤዛ መሆን ነበረበት የሚል አመለካከት አላቸው። ይሄ ግን አልሆነም፣ ሊሆንም አልቻለም። የኢየሱስን መሰቀል አልተገኘም፣ አልተረጋገጠም። ቁርአን እንደውም አስረግጦ በእርግጥ አልተገደለም እያለ ተረሶቹ ኃጢአታቸው የት ይሰረይ ለሚለው ወደ ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 19 ጀምሮ ያለውን ቨርስ ማንኛውም ክርስቲያን የሆነ ሰው ማንበብ ይችላል። እናንተ ግን ልጅ ስለ አባቱ ኃጢአት ስለምን አይገደል ትላላችሁ? አባትም በልጁ ኃጢአት ስለምን አይገደል ትላላችሁ? እያንዳንዱ በራሱ ኃጢአት ይገደል ይላል። ይገደል ሚስ ይቀጣ፣ ይጠየቅ ማለት ነው። ኃጢአተኛውም ከሰራው ኃጢአት ቢመለስ መልካምንም ቢያደርግ በሕይወት ይኖራል እንጂ አይሞትም። ለዘላለም በሕይወት ይኖራል እንጂ አይሞትም ማለት ተውበትን ነው የሚያሳየው። ይሄ ተውበትን ያሳያል። አላህ በቁርአን ምን አይነት እድል ሰጠን ለኃጢአት ምህረት? ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበትን ነሱሃ፣ እናንተ አማኞች ሆይ ለኃጢአቶቻችሁ በሙሉ ስርየት ይሆንላችሁ ዘንድ ይቅርታን በመጠየቅ ወደ ፈጣሪያችሁ ተመለሱ ይላል። በሌላ የቁርአን አያ ደግሞ ወአኒቡ ኢላ ረቢኩም ወአስሊሙ ለ ሚን ቀብል አን ያእቲየኩም ልዓዛቡ ፍመ ላ ቱንሰሩን፣ ወደ ጌታችሁ ይልቁኑ በምህረት ጥየቃ ተመለሱ ተመለሱ ይላል። ወደ እሱ እጃችሁን በመስጠት በእስልምና ራሳችሁን ስጡ ይላል። ሚን ቀብል አን ያእቲየኩም ልዓዛቡ ፍመ ላ ቱንሰሩን፣ ምንም አይነት ረዳት በሌለበት በማትረዱበት ቅጣት ላይ ከመውደቃችሁ በፊት በጊዜ ዛሬ አሁን ነው እድሉ። ፀሐይ በወጣችበት ከመጥለቋ በፊት ትንሣኤ ቅያማ ከመቆሙ በፊት የእያንዳንዳችን ቀብር ያቺ 2 ሜትር ድረስ ያለችው ጉድጓድ ከመማሷ በፊት እዛችሁ ከመወሸቃችን አስቀድሞ ወደ ፈጠረን አምላክ ልንገዛው ነውና የፈጠረን ወደ እሱ በአስቸኳይ መመለስን ያዘናል ማለት ነው። ይሄንን ማወቅ አለበት ማንኛውም ሰው። ስለዚህ ይህን በተመለከተ ቁርአን ሰፊ እድልን እንደሰጠ ያሳየናል ማለት ነው። ሰፊ እድል፣ ትልቅ እድል ነው። ወአኒቡ ኢላ ረቢኩም ወኢላ ረቢኩም፣ ወደ ጌታችሁ ተመለሱ እያለ እኮ ነው። ወደ ፈጠራችሁ አምላክ ተመለሱ እያለ ነው። ታዲያ ተመለሱ ሲል ላይምር ነው? አይደለም፣ ሊምር ነው። ምህረትን ሊሰጥ ነው፣ ይቅር ሊለን ነው። ወአኒቡ ኢላ ረቢኩም ወአስሊሙ ለህ ያለው እኮ ኢነላሀ የግፍር ዝኑበ ጀሚአ ኢነሁ ሁወል ገፉር ረሂም ይላል። አላህ ኃጢአትን በሙሉ መሐሪ ነው፣ እሱ እጅግ በጣም ምህረተ ሰፊ የሆነ አምላክ ነውና ስለሚላይ። እዚች ድረስ የመጀመሪያውን ዙር እናቆማለን። የሚቀጥለውን ሁለተኛውን ቪዲዮ እንቀጥላለን። ይቺን በዚሁ እናጠናቅቃታለን።